ሰላም ውዶቼ እንደምናችሁ ሰላም ናችሁ ወይ? ሁሉ ሰላም ነው። ዛሬ ደግሞ እቺን የመሰለ ዚግዛግ ይዤላችሁ መጥቻለሁ። የአልጋ ልብስ ነው። ስከር ለሶፋ ጣል እንደዚህ ሶፋ መደገፊያ ለምታደርጉት ነው። እንግዲህ ወደ ስራው ተከታተሉኝ። ወደ ስራው እንሄዳለን። መጀመሪያ 60 ሰንሰለት እንሰራለን። 60 ሰንሰለት እንሰራለን ማለት ነው። ተከታተሉኝ። 1 2 3 4 5 6 7 8 9 10 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 እንሰራለን። ከ60 ከዛ በኋላ ምን እናደርጋለን? ወደዚህ እንዞራለን። 5 እናነሳለን ከዚህ ላይ። ከዛችን አንዳንድ እዚህ ጥብቅ እያደረግን አንዳንድ ለዚች ውስጧን እነዚህ ሸርገን አንዳንድ እዚህ ሸርገን 2 3 ከዛ ጋራ 4 5 6 7 8 9 10 11 12 13 14 15 ቆንሳ 15 ቆን እንሰራለን። አሁን ምንድን ነው የምናደርገው? እዚህ ጋር ሰንሰለትን ቁጥርና 1 2 3 4 ሰንሰለት ቁጥርና 4 ሰንሰለት እዚህ ጋር መተን ዘለን እችላን ላይ ደብን እናደርጋለን። እችላን እችላን ላይ እንናገር መስራት ሰንሰለቱ ወዴት ነው የምትሆነው? ታች እቺን አንድ ላይ ማያያዝ ሰንሰለቱን እዚህ የምትሆነው በቃ አዛን አሁንም እንደዚህቹ 15ታችን እንሰራለን። 2 3 4 5 6 7 8 9 10 11 12 13 14 15 አሁን 15ኛው ላይ 3 እንቆማል። 3 ነው የምንሰራው። 1 2 3 ውስጥ አንድ ቀዳዳ ውስጥ በዚህ ከላይ እንጨምራለን። በዚህ ደግሞ ከታች እንቀንሳለን። አሁን እዚህ ጋር 5 የቀነስናት ለበኋላም እዚህ ከዚህ ጋር እስከዚህ 5 እንቀንሳለን ማለት ነው። ወርታች ይሄን ወደ ላይ እንጨምራለን። የወርታች እንቀንሳለን። አሁን እንደዚህ 15 1 2 3 4 5
6 7 8 9 10 11 12 13 ዘገናችን እንደዚህቹ እንቀንሳለን ማለት ነው። እንቀንስና ዞር እንገናኛለን ማለት ነው። ጨርሰናል። አሁን 3 ሰንሰለት እንሰራለን። 1 2 3 ሰንሰለት ለሚቀጥለው 3 ከሰንሰለቱ ቀጥለን ይሄን ነው የምናደርገው። እዛ እንደዚህ እያደረግን ይሄን እንደዚህ እንሰራለን ማለት ነው። በቃ እዚህ ጋር አሁን 5 መቀነሳችሁ እንዳትረሱ። 5 ቀንሳለን እዚህ ጋር እዚች ጋር እዚህ ጋር ደግሞ 5 እንጨምራለን። እዚህ ጋር የሰራሁትን ላሳያችሁ። ያው እዚህ ጋር ልክ እንደዚህ ማለት ነው። እንዴት እንደምታምር ታያችኋል። ልክ እንደዚህ ታምራለች አይደል? ልክ እንደዚህ ደግሞ ነው። ዚግዛግ ለአልጋስ በጣም ቆንጆ ነው። ለሶፋ በጣም የሚያምር ነው። ያው አንድ ወደ ላይ በማዕዘን አንድ ወደ ታች እንደዚህ ያው እቺን 5 እንቀንሳለን። ይሄ ደግሞ 5 እንደዚህ 3 እንጨምራለን ወደ ላይ እንደማዕዘኑ። በጣም ቀላል ስራ ነው። እንደዚህ እያደረግን ይሄን እዚህ ውስጥ እየሰራን በቃ አሁን ቅድም 15 ነበር እዚህ ጋር ይቀንሳል። 5 እየቀነሰ ስለሆነ እዚህ እያደረግን መስራት ነው። ስሩና ተጠቀሙ። በጣም ቆንጆ እንትን ነው። በጣም ቆንጆ ዲዛይን ነው። እዚህ ጋር ደረስኳለች። እንደገና 5ን ከዚህ ሞክሩና እዚህ ጋር ጠልፌ እንደዚህ 5ን አውቄናው ሰፊ ያርኩ ማሳያችሁ እንታቆው እንጂ ጥብቅ ነው የሚለው። ልክ እንደዚህ ድብን ነው የሚለው። ልክ እንደዚህ ይኸው አያስታውቅ ድብን ነው የሚለው። ይኸው እንደዚህ ድብን ነው የሚለው። እኔ አውቄው ሰሰት ያርኩ ማሳያችሁ እንድታቁ ነው። ሰፋ ያርኩ ማሳያችሁ እንጂ ስራው እንደዚህ ነው። ስራው እንደዚህ ድብን አድርጎ የሚሰራው እንዴት እንደማምር ይወጥ። እንደዚህም ስታደርጉ ወደ ላይ ነው ዚግዛጉ። እንደዚህም ስታደርጉ ወደ ላይ ነው። በጣም የሚያምር ስራ። ኢትዮጵያ ተሰራ ምን ስራ ያምር። ለአልጋ ልብስ ሰርታችሁ ተጠቀሙ። ለስከርፍ ምናምን በጣም ቆንጆ ነው። እሱን ተጠቀሙ። በጣም ቆንጆ ስራ ነው። በጣም ነው ማመሰግናችሁ። እንደምታመርታቱ ሁሉ ማመሰግናችኋለሁ። ከዚች ጋር ደግሞ ማዕዘኗን ስደርሱ ማዕዘኗን መስጠት እዚህ ጋር ጫፏ ላይ ስደርሱ እዚህ ጋር 3 ይሰራል ማለት ነው። እሱን ደግሞ ታያችኋለሁ። 3 እንትናች ማዕዘኑን ትንሽ ቸገር 3 ማዕዘኑን ያ ምክንያቱም ከዚህ ስለሚቀነስ በኋላ ለኮች እንደዚህ ይቀነሳል። እቺ 3 የምትጨምረው ስለምትቀነስ እዚህ ጋር ደረስላለ። ለዚህ 3 ማዕዘኑ እዚች ውስጥ እቺ ቀዳዳ ውስጥ 3 ነው የምናደርገው። 1 2 ያው እዚች ውስጥ 3 ወደ ላይ ነው የምንሄደው። ወደ ላይ የሚሆነውን 3 እናደርጋለን። ወደታች የሚሆነውን ደግሞ 5 ቀንሳለን። ይሄው እቺ እንደዚህ ሾጦ ወደ ላይ እንደዚህ ከዛ ተመልሰን ነው የምንሄደው። እዚች ጋር ወደዚህኛው እንሄዳለን ማለት ነው። አሁንም እቺ እንደገና 5 የምንቀንስበት ቦታ ነው። እንደዚህ ሄደን 5 ቀንሳለን። በቃ አሁን እንደ በፊት እንደጀመርነው 15 አይመጣልንም። 10ም 7ም 16ም ሊመጣ ይችላል። እንደ እንትኑ ነው ስለምንቀንስ እዚህ ጋር እንዳጨማመራችን ነው። ያ እንደዚህ ያገን እቺ ጋር ያ እቺ ድብን ለማድረግ ከፈለግን እናጋም ስላችሁ እቺ ግን ጥልፍ አድርገን እቺ እንደዚህ ድብን ስትል አትታይም። ያው እንቆልፋታለን። እኔ ለእናንተ እንድታዩ ብዬ ነው ጠልፌ ወደዚህ ያደረኩላችሁ። እንድታዩ ብዬ ነው እንደዚህ ያደረኩላችሁ እንጂ ስራው ግን እንደዚህ አድርጎ ጥብቅ ሲደረግ ሙሉ ለሙሉ ቀዳዳ ተሸፈነና እንደዚህ ሞልቷለች።
ልብን እያልኩ ካሳየዋችሁ በዛ ነው እኔ ሰፋ ያረኩኝ ሰዎች ከዛች ለስተቀር እዚች እንላለን በጣም ቀላል ስራ ነው ሰርታችሁ ተጠቀሙ ቆንጆ ስራ ነው ሰንሰለታችሁ ደግሞ እንደፈለጋችሁ ምክንያቱም የአልጋ ልብሳችሁ ልክ ስለማታውቁት 1000 2000 3000 ሰንሰለት ስለምትችሉ ግን እዚህ ጋር ታካፍሉታላችሁ አሁን ይሄ 40 ከሆነ 40 ለስንት ጊዜ ለስንት ይሆናል ብላችሁ ብቻውን 10 አይደለ 10 እዚህ ጋር 10 እዚህ ጋር አያ ነው የምናደርገው ለ40 ከሆነ ለምን እቺናቺ እዚህ 5 ነው የምናደርገው ለምን 10 ነው 40 ነው የምናደርገው ስለዚህ ይሄ ማለኛው ይጨምራል ለምን ይሄ ደብል ስለሆነ እነዚህ ሲንግል ስለሆነ ይሄ ደብል ነው ይሄ ሲንግል ነው ይሄ ብዙ ነው የሚሆነው እዚህ ቻንስ ያንሳል 40 ለ3 እናካፍልና ይሄ 10 ይሄ ያለ የምናደርገው ማለት ነው ያንን እናንተ ተሰሩ በቁጥሩ ከሰራችሁ ሲጀምሩ አይጠፋባችሁ በቃ በሰንሰለታችሁ እና እንደዛ ጋችሁ ስሩ በጣም ቆንጆ ስራ ነው ዚግዛግ ነው በሲም ኢትዮጵያ ሳታቀሩ ይሄ ቆንጆ ስራ ነው ነገባችሁ ተስፋ አደርጋለሁ ከላይ ያንን ምንድነው የሚባለው ማዕዘናችሁ ታረጋላችሁ እዚህ ጋር ሶስቱን እዚህ ጋር ደግሞ ትቀንሳላችሁ በጣም ቀላል ስራ ነው ሰርታችሁ ተጠቀሙ ለሚቀጥለው እስከምንገናኝ አበርታቱኝ በጣም ፈልጋለሁ በርታታት ሼር ሰብስክራይብ ለምታደርጉኝ ኮሜንት ለምትጽፉልኝ በጣም ነው የማመሰግነው አገራችን ሰላም አማን ያርግልን ያፋቀን ያዋደን ተዋደዱ በጣም ነው የማመሰግነው እሱ ይችላችሁ